ችግሮችን በሰላማዊ መንገድ በውይይት ለመፍታት ጥረት ማድረግ እንደሚገባ የአማራ ክልል የሰላምና ደህንነት ቢሮ ኃላፊና የጎንደር ከተማ የኮማንድ ፖስት ክላስተር አስተባባሪ አቶ ደሳለኝ ጣሰው ተናገሩ። በጎንደር ከተማ አስተዳደር ወቅታዊ ጉዳይን አስመልክቶ ከመንግስት የሥራ ኃላፊዎች ጋር ውይይት ተካሂዷል። ቃል ኪዳን ኃይሌ በጎንደር ከተማ አስተዳደር ወቅታዊ ጉዳይን አስመልክቶ በከተማዋ ከሚገኙ የመንግስት የሥራ ኃላፊዎች ጋር የውይይት መድረክ ተካሂዷል። የውይይቱ ተሳታፊዎችም የሥራ ኃላፊዎችን በመግደልና መሪን በማሳጣት የሚደረገው ፖለቲካዊ እንቅስቃሴ ትክክል አለመሆኑን ገልጸው መዋቅራዊና አስተዳደራዊ ችግሮች መፈታት እንዳለባቸው ተናግረዋል። ህዝቡ እየሰጋ ነው። ትንሽ ወጣ ወጣ ሲል ለህዝብ የሚጠቅም አመራር ሲኖር እየሞተ ነው። በዚህ 5 አመት ውስጥ ስንት አመራር ነው ያጣነው? እነዚህ አመራሮች የሚሞቱስ ምን ስለሆኑ ነው? የክልሉ የመሪ ችግርነት ነው በውል መረዳት አለብን። ሌላኛው የፖለቲካ አመራሩም የጸጥታ መዋቅሩም የሚመራውን በውሉ ስራውን ቆጥሮ መስጠትና መቀበል ላይ ችግር አለ። መሪ ያጣን፣ ህዝብ ያጣን፣ የትም ስለመሄድ የማይቻልበት ሁኔታ ነው ያለ። ስለዚህ ይሄ ምናልባት ትኩረት ተሰጥቶ ደህንነት መዋቅሩ እኔ ቢታይና ቢጠና የሚል ነገር ሐሳብ አለኝ። በመድረኩ ካለፉ ሁኔታዎች ትምህርት በመውሰድ አንድነትን ማጠናከርና በህብረት በመቆም የመፍትሄ መንገዶችን መፈለግ ተገቢ ስለመሆኑ የተነሳ ሲሆን ተቀራርቦ ችግሮችን በውይይት መፍታት እንደሚገባ ተመላክቷል። ያለፈው ይቃን ትናንት ብለናል፣ ከዛ ቢት ብለናል፣ ዛሬም ብለናል። ያለፈው ይቃን ከዚህ እንማር፣ ሁላችን በአንድ ሆነን እንስራ። ጦርነት አሳለፍነ። ጦርነት ያሳለፈ ከተማ ድጎማ ተደርጎለት የኢኮኖሚ የልማት እንቅስቃሴ ይደረጋል እንጂ አሁን ድጋሜ ጦርነት ሲሆን በጣም ያሳዝናል። ይሄ ችግር ከመፈጠሩ በፊት ሳብ አድርጎ ማዋየት ይቻላል። ተዋይተናል እኮ በቃ በአቋም በአስተሳሰብ አንድ ነው መሆን ያለብን ነው ጥያቄዎቻችን። ስለዚህ ይሄ ነገር ሊፈታ የሚችልበት መንገድ ቢያንስ በበላይ አመራሩ ዝቅ ብሎ ወርዶ ህዝብ ነው ትልቅ ንጉስ ማግኘት አለበት። እባካችሁ እግዚአብሔር በፈቀደ ሰዓት ይውሰደን። በየተራ ተፈቃቅረን እንኑር። ስራችን በሰላም እንስራ። ለወገናችን እንዘን። የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባና የጎንደር ቀጠና ኮማንድ ፖስት ምክትል ሰብሳቢ አቶ ባዩ አባይ ችግሮች እንዳይከሰቱ ለማስቻል ካሁን ቀደም ስራዎች መሰራታቸውንና ጥያቄ ከሚያነሱ አካላት ጋር ተቀራርቦ በውይይት ችግሮችን ለመፍታት ጥረት መደረጉን ገልጸዋል። ሆኖም በአሁኑ ወቅት የተከሰተውን ችግር ለመፍታት የሁሉንም ማህበረሰብ ተሳትፎ የሚጠይቅ መሆኑን አስገንዝበዋል። የሉና የመኖር ያለ መኖር ችግር ውስጥ ነው እየገባን ያለ ነው። በፓርቲ አይን ብቻ አይደለም መታየት ያለበት። ስለዚህ ሁሉም አካል የመፍትሄ አካል መሆን አለበት ነው። ክልሉ ድህረ ጦርነትን የመለስ ዘማች አያያዝ ላይ የሰራ ነው ስህተት ዋጋ አስከፍሎናል። ስለዚህ ብዙ ችግሮቻችን ከሩቅ የሚመነጩ አይደሉም፣ ከውስጥ የሚመነጩ ናቸው። ውይይት የሚያስፈልገው ደግሞ ከሰፊው ህዝብ ጋር ውይይት መካሄድ አለበት ያላችሁትን እኔም ወስጀ መስራት መቻል አለበት። የአማራ ክልል ሰላምና ደህንነት ኃላፊና የጎንደር ቀጠና የኮማንድ ፖስት ክላስተር አስተባባሪ አቶ ደሳለኝ ጣሰው በበኩላቸው በመድረኩ የተነሱ ጥያቄዎች ተገቢ ስለመሆናቸው አጽንኦት ሰጥተው የአማራ ክልል ህዝብ ጥያቄዎችን ለመመለስ የሥራ ኃላፊዎች ሥራዎችን እየሰሩ ስለመሆኑ አብራርተዋል። ችግሮችን ከግጭት ይልቅ በሰላማዊ መንገድ ለመፍታት ጥረት ማድረግ ተገቢ መሆኑን ገልጸዋል። ያለ ሰላም መደማመጥ፣ ያለ ሰላም መነጋገር አይቻልም። ስለዚህ ዛሬ እየተወያየን ያለ ነው የአማራ ህዝብም ሆነ በኢትዮጵያ ህዝቦች መካከል ያልተፈቱ በለውጡ ትሩፋት ለውጥ አገኝባቸዋለሁ ብሎ የኢትዮጵያ ህዝብና ስፔሻሊም ደግሞ የአማራ ህዝብ ዲማንድ ያደረጋቸው 1001 ጥያቄዎች አሉ። እነዚህ 1001 ጥያቄዎች የሚፈቱት ከሁሉም ነገር በላይ ሰላም ሲኖር ብቻ ነው። የአማራ ህዝብ መሰረታዊ ጥያቄዎች እንዲመለሱ፣ የክልሉ የፖለቲካ ሁኔታና የመልካም አስተዳደር ችግሮች እንዲፈቱ የመድረኩ ተሳታፊዎች ሐሳባቸውን አንስተዋል።